በስማአብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን የሰማንያ ጋብቻ ጋብቻ ለምን የሰማኒያ ጋብቻ ተብሎ ይጠራል በሚል ርዕስ ለዛሬ እንደ እርሱ እንደ አምላካችን ፈቃድ ዝርዝር ባለመልኩ የምናየው ምራ ግብር ነው ምችም በየአመቱ ጥር የካቲት በመጣ ጊዜ የምናስበው የጋብቻ ሁኔታ ስላለ ያንንም በሚያጠይቅ መልኩ ይህንኑ ርዕሰ ጉዳይ መርጠን ከትዳር ከጋብቻ ከሰማኒያ ጋብቻ ጋራ በተያያዘ የምናነሳው ጉዳይ ይኖረናል አምላካችን በቸርነቱ እንዲያስተምረን ፈቃዱ ይሁንልን መጽሀፍት በተለያየ መልኩ ከሚነግሩን ጉዳዮቻችን ነው እንግዲህ ለዛሬ አንዱን ይህንን የሰማን ጋብቻ የሚለውን ርዕሰ ጉዳይ የያዘውን መልእክታችንን ወደ እናንተ ይዘን የተመለስ ነው በማህደረ ተዋዶ ቀጣይ መልእክታችን በጥያቄና መልስ የቀረበ ነውና እንዲ ነው ጠያቄዎች ጉዳዩን አንስተው ጠይቀው የነበረው ለአቅመ አዳም የደረሰ አንድ ወንድና ለአቅመ ህዋን የደረሰች አንዲት ሴት ጋብቻቸውን ሲመሰርቱ በክርስትና ህይወት ያሉ ከሆነ የ ውል እንዲፈራረሙ ይደረጋል ለመሆኑ ሰማኒያ ምንድን ነው ለጋብቻ ሰማኒያ የሚለውን ቅጽል የተሰጠበት ምክንያትም አልገባኝም ከመጽሐፍ ቅዱስ ጋራ የሚያገናኘው ነገር ይኖር ይሆን የ 80 ስውል የሚጸናው እስከ ነው ጋብቻቸውን በስርዓተ ቤተ ክርስቲያን ለሚፈጽሙ ሰዎች ቤተ ክርስቲያን የምትሰጠው የምስክር ወረቀትስ ከ ጋር ያለውን አንድነት ብታስረዱን በሚል ከአዲስ አበባ ሁለት ግለሰቦች የጠየቁት ጥያቄ ነበረ ምላሹ ለሁላችንም ይሆናል እንዲህ እንከታተል ጋብቻ ለምን የሳማኒያ ጋብቻ ተባለ በሚለው ጉዳይ ላይ ዘርዘር ያለ ጉዳይ ወይም ደግሞ መልእክት ከማንሳታችን በፊት ስለ ጋብቻ ምንነትና ማን እንደመሰረተው የጋብቻን አስፈላጊነትና አፈጻጸሙን በመጠኑ ለመዳሰስ ይሞከራል ከዚያም ነው ወደ ሳማኒያ ጋብቻ የተባለበትን ምክንያት የምናየው ማለት ነው የጋብቻ ምንነትና አመሰራረት ሁለቱ ተጋቢዎች ጋብቻ ለመመስረት ሲያስቡ ተገቢው አካላዊ እድገትና አይምሮ ብስለት ላይ መድረስ ያስፈልጋቸዋል ይህ አካላዊ ብስለት ደረጃ አቅም አዳምና አቅም ይዋን ተብሎ ይነገራል አቅም አዳም ማለት አዳም በአካል በህሊና በፍላጎት ከደረሰበት ደረጃ መድረስ ማለት ሲሆን አቅም ሔዋን ማለትም ሔዋን በተፈጠረችበት ጊዜ ወደ ነበራት አካላዊና አእምሯዊ የብስለት ደረጃ መድረሱን የሚጠቁም ነው ቅድስት ቤተ ክርስቲያናችንም ለአቅም አዳምና ለአቅም ሔዋን የደረሱ ድንግልናቸውን የጠበቁ ልጆቿን አንድ የምታደርግበትን ምስጢር ምስጢረ ተክሊል በማለት ተጠረዋለች ጋብቻ በጾታ የተለያዩ ሁለት ወጣቶች በኑሯቸው ባካሄዳቸው ባሳሰባቸው አንድ የማድረግ የማጣመር ከሁለት ግለሰብነት ወደ አንድ ቤተሰብነት የሚለውጥ ታላቅ ምስጢር ነው ጋብቻ በእግዚአብሔር ፈቃድ የተመሰረተ ነው እግዚአብሔር አምላክ አዳምን ከፈጠረ በኋላ ብቸኝነቱን አይቶ ሰው ብቻውን የሆን ዘንድ መልካም አይደለም የሚመቸውን ረዳት እንፍጠርለት በማለት ከአዳም ግራጎና ጥንት ወስዶ ሴትን ወይም ሔዋንን ፈጠረ አዳም ይችን አጥንት ካጥንቴናት ይቻ ጥንት ናት እርሷ ከወንድ ተገኝታለችና ሴት ትባል ሲል ጋብቻን በእግዚአብሔር ትእዛዝ ፈጸመ በዘመነ ሀዲስም ወይም በዘመነ ስጋዊ ማለት ነው የጋብቻን ቅዱስነት ለማረጋገጥ ጌታችን መድኃኒታችን ኢየሱስ ክርስቶስ ከመቤታችን ጋር በቃና ሰርግ ቤት ተገኝቶ የመጀመሪያውን ተአምር በማድረግ ጋብቻን ባርኳል በዮሐንስ ወንጌል ምራፍ 2 ቁጥር 1 7 በቃና ዘገዴ ላይ የምናየው ነው ይህ የሚያሳየው ጋብቻ በእግዚአብሔር ዘንድ ምን ያህል ትኩረትና ቅድስና እንደተሰጠው ነው ስለዚህ ጋብቻ ሊታበል የማይችል እውነተኛ የማይናወጥ ጽኑና ለሁለት ተቃራኒ ሰብአዊ ፆታዎች ብቻ የተሰጠ ልዩ ጸጋ መሆኑን በግልጽ ያሳየናል ዘፍጥረት 1 ቁጥር 27 ዘፍጥረት 2 ቁጥር 24 የጋብቻ አስፈላጊነት ጋብቻ ለሰው ልጆች የተሰጠ እንደመሆኑ መጠን አስፈላጊነቱንም ጠቅለላ አድርገን ስንመለከተው አንደኛ ሰው ብቻውን ሊኖር አይገባውም እና የምትረዳውን እንፍጠርለት በተባለው አምላካዊ ፈቃድ መሰረት ለመረዳዳትና ህይወትን በጋራ ለመምራት ነው ዘፍጥረት 12 ቁጥር 18 ሁለተኛ ብዙ ተባዙ ምድርንም ሙሏት በሚለው አካላዊ ትእዛዝ መሰረት ዘርን ለመተካት ነው ዘፍጥረት ከ28 29 ያለው ቃል ማለት ነው ሶስተኛ ሐዋርያው ቅዱስ ጳውሎስ በዝሙት ኃጢአት ላለመውደቅ እያንዳንዱ ወንድ ለራሱ ሚስት ኑረው እያንዳንዷም ሴት ለራሷ ባል ይኑራት ባል ለሚስቱ ማድረግ የሚገባውን የጋብቻ መብቷን አይከልክላት እንዲሁም ሚስት ለባሏ ማድረግ የሚገባትን የጋብቻ መብቱን አትከልክለው በሚል መርህ መሰረት ከዝሙት ለመጠበቅ ነው እንግዲህ እነዚህ ሶስቱ የጋብቻ አላማዎች ናቸው ለመረዳዳት ዘር ለመተካትና ከዝሙት ለመጠበቅ የጋብቻ አፈጻጸም አይነቶች በአለማችን ላይ የተለያዩ በተለያዩ የህብረተሰብ ክፍሎች የሚዘወተሩ የተለያዩ የጋብቻ ውሎችና ስምምነቶች አሉ በሀገራችንም በተለያዩ መንገዶች ጋብቻ ይፈጸማል አቶ ፊልጶስ አይናለም በአዲስ ዓ ዩኒቨርሲቲ መምርና አማካሪ የጋብቻ አፈጻጸም አይነቶችን ሲያብራሩ ጋብቻ አንድ ነው ከተለያዩ ሀገሮች ህግ አንጻር ስንመለከተው የተለያዩ አይነት ጋብቻዎች አሉ በእኛ ሀገር ህግ ግን የጋብቻ እውቅና የተሰጣቸው የጋብቻ ስርዓቶች ሶስት ናቸው እነዚህም ሃይማኖታዊ ወይም መንፈሳዊ ጋብቻ ባህላዊ ጋብቻ እና በክብር መዝገብሹም ፊት በተለምዶ ማዘጋጃ ቤት በሚባለው የሚፈጸሙ ጋብቻዎች ናቸው አንደኛ ሃይማኖታዊ ወይም ጋብቻ የሚባለው ባልና ሚስት እንደ ሃይማኖታቸው ስርዓትና ቱፊት የሚፈጽሙት የጋብቻ አይነት ነው በሃይማኖት የተመሰረተው ጋብቻ በህግ እውቅና አለው ለምሳሌ በኢትዮጵያ ኦርቶዶክስ ተዋሪ ቤተክርስቲያን በሆኑ ሁለት ተጋቢዎች መካከል በቤተ ክርስቲያኗ ህግና ስርዓት መሰረት የሚፈጸመውን ጋብቻ እንደ ምሳሌ መጥቀስ ይቻላል ሁለተኛ ባህላዊ ጋብቻ ባህላዊ ጋብቻ በህብረተሰቡ ባህል ላይ ተመስርቶ የሚፈጸም የጋብቻ አይነት ነው የጋብቻ ስርዓቱ እንደ ባህሉ ስርዓት ሁለቱም ተጋቢዎች በሚመርጡት አይነት ወይም በአንዳቸው ባህል ወይም በሁለቱም ባህል ወይም በአካባቢያቸው ባህል ሊሆን ሊፈጸም ይችላል የባህሉን ስርዓት አሟልቶ የተፈጸመ ጋብቻ ከሆነ በባህላዊ ስርዓት የተፈጸመ ጋብቻ ይባላል ይህም የህግ እውቅና አለው ሶስተኛ የክብር መዝገብ ሹምፊት ወይም ደግሞ ቀድሞ ብሔራዊ ጋብቻ የሚባለው ነው የጋብቻ ምዝገባ ተደርጎለት የሚፈጸም የጋብቻ አይነት ነው የጋብቻ ሰርቲፊኬትም ይሰጠዋል በዚህ ስርዓት ለሚፈጸመው ጋብቻ የሚሰጠው ሰርተፍኬት በመስሪያ ቤቶች በኤምባሲዎች እውቅና ያለው ነው ስለ ጋብቻ የሚደነገገው የቤተሰብ ህግ እንደ ሚያብራራው የሚደነግገው የቤተሰብ ህግ እንደሚያብራራው ሶስቱም አይነት የጋብቻ አፈጻጸሞች ከንብረት ከመብት አንጻር ተመሳሳይ ውጤት አላቸው የጋብቻ አፈጻጸም አይነቶችን ለመረዳት ያመቸን ዘንድ ይህንኑ በሁለት ክፍል እንመልከተው በሚል ደግሞ የተነሳ ጉዳይ አለ ይህም መንፈሳዊ ባልሆነ ስርዓትና በመንፈሳዊ ስርዓት የሚፈጸሙ ጋብቻዎች ናቸው የመጀመሪያው መንፈሳዊ ባልሆነ ስርዓት መንፈሳዊ ባልሆነ ስርዓት የሚፈጸሙ ጋብቻዎች የምንላቸው ባህላዊ ጋብቻና የክብር መዝገብ ፊት የሚፈጸሙት ጋብቻዎች ናቸው እነዚህ ጋብቻዎች መጽሐፍ ቅዱሳዊ ወይም የቤተ ክርስቲያንን ህግና ስርዓት በሚያዘው መሰረት የሚፈጸሙ አይደሉም ሁለተኛው ከሁለት ክፍል ያየ ነው ማለት ነው ሃይማኖታዊ ወይም መንፈሳዊ ስርዓት የምንለው ደግሞ ሃይማኖታዊ ወይም ክርስቲያናዊ ጋብቻ በተለያየ ህብረተሰብ ክፍል ውስጥ እንደሚታየው ሁለት ተቃራኒ ፆታዎች በአንድ ጎጆ ውስጥ ለመኖር የሚያደርጉት ምድራዊ ውል ሳይሆን በመንፈስ ቅዱስ ስራ የሚፈጸም ቅዱስ ሚስጥር በመሆኑ መንፈሳዊ ህይወቱን ጠብቆ ለሚፈጸመውና ተወስኖ ለሚኖር ሁሉ ታላቅ በረከትን የሚያሰጥ ምስጢር ነው ሐዋርያው ቅዱስ ጳውሎስም ጋብቻ ቅዱስና አስፈላጊ ሚስጥር መሆኑን ይህ ምስጢር ታላቅ ነው ብሎ በኤፌሶን ምዕራፍ 5 ቁጥር 32 እንዲሁም መጋባት በሁሉ ዘንድ ክቡር ይሆን በማለት ደግሞ ዕብራውያን 13 ቁጥር 4 ላይ ገልጾታል እንዲህ አይነቱ ጋብቻ በመንፈስ ቅዱስ ሥራ የሚፈጸም ቅዱስ ስርዓት ነው ክርስቲያናዊ ጋብቻ ክርስቲያን በሆኑ በሁለት ተጋቢዎች መካከል በቤተ ክርስቲያን ሕግና ሥርዓት መሠረት በፈቃደኝነት ላይ ተመስርቶ የሚፈጸም ነው ክርስቲያናዊ ጋብቻ ከሁለቱ ተጋቢዎች አንዳቸው ወይም ሁለቱም በፈለጉ ጊዜ ሊያፈርሱት የሚችሉት ጊዜያዊ ኮንትራት ሳይሆን በመጽሐፍ ቅዱስ ሁለቱም አንድ ስጋ ይሆናሉ ተብሎ እንደተጻፈው ማቴዎስ 19 ሁለቱ አካላት አንዳይ አካልነት ወደ አንድ አካልነት የሚለወጡበት ቅዱስ ምስጢር ነው ይህንን ጋብቻ እግዚአብሔር የሚወደውና የሚፈቅደው ሲሆን በሁለቱ መፈቃቀድ በወላጆቻቸው መልካም ፈቃድ በቅድስናና ራስን ለእግዚአብሔር በማስገዛት የሚጣል ጽኑ መሰረት ነው ወደ እንግዲህ ይህን ያህል ከጋብቻ ጋር በተያያዘ እና ጋብቻ አፈጻጸሞች ምን እንደሚመስሉ የጋብቻን አላማ ከጠቀስን ወደ አንኳር መልእክታችን ወይም ደግሞ በጥያቄ ወደ ተነሳንበት በርስነት ወደ ያዝ ጉዳይ ስንመጣ የሰማኒያ ምስጢራዊ ስያሜ ምንድን ነው የሚለውን በቅድሚያ ኒ ከላይ የተገለጹትን የጋብቻ አፈጻጸም አይነቶችን መሰረት አድርገን የሰማኒያ ምስጢራዊ ስያሜን ጠያቂዎቻችን እንደጠየቁት የ ጋብቻ የምንለው የትኛውን ነው ሰማኒያ ቁጥር ለምን ተመረጠ የ ጋብቻ መጽሐፍ ቅዱሳዊ መሠረት አለው ወይ የሚሉትን ጥያቄዎች እንመልከት አስቀድመን ስለ ቁጥር መጽሐፍ ቅዱስ ምን እንደሚል እናስቀድም እንደሚታወቀው በመጽሐፍ ቅዱስ ቁጥር በተለያየ ቦታ ለተለያዩ ነገሮች ተገልጾ ይገኛል በቅዱስ መጽሐፍ አይነታዊና መጠናዊ እማሪያዊና ፍካሪያዊ ምሳሌያዊና ምስጢራዊ ትርጉምና ትንታኔ ጭብጦች ካላቸው መካከል ቁጥሮች ይገኛሉ በቅዱሳት መጽሐፍት ውስጥ ቁጥሮች የሰውን የዘመንን የብዛትን የመጠንንና የነገሮችን ሁኔታ ይገልጻሉ በዚህ መልእክታችን ቁጥሮች መጽሐፍ ቅዱስ ውስጥ ያላቸውን መግለጫዎች ለመግለጽ ሳይሆን ወይም መገለጫዎች ለማየት ሳይሆን መጽሐፍ ቅዱስን መሰረት በማድረግ ስለ 8 ቁጥር የተወሰነ ገለጻ ለማድረግ ነው 80 ቁጥር በተለያየ አገባቡ አሐዝን ብቻ ሳይሆን እድሜን መዝሙር 90 ቁጥ 10 ብዛትን እዝራ ምዕራፍ 8 ቁጥር 8 ወዘተ የሚገልጽበት ሁኔታ አለ የሰማኒያ ጋብቻ ጋብቻን የሰማኒያ ጋብቻ ያስባለውን ምክንያት ከመንፈሳዊም ከህግ ማንጻር እንዲንመልከት ከሃይማኖት አንጻር ስንመለከተው ጋብቻ የሰማኒያ ጋብቻ ሊባል የቻለበት መጽሐፍ ቅዱሳዊ መሰረት አለው ይህንንም ሊቃውንተ ቤተ ክርስቲያን ለጋብቻ 8 ቁጥር የተቀጸለበትን ምስጢር በሁለት መንገድ ያመሰጥሩታል ይኸውም ለአዳም አጋሩን አብራው የምትኖረውን በኑሮ ዘመኑ የምታግዘውን ሔዋንን ወደ ገነት ወደ የገባቸው በተፈጠረች በ ቀኗ ነው ሚስቱንም በሰማያ ቀን አስገባናት እንዲል መጽሐፈ ኩፋሌ ምራፍ 4 ቁጥር 9 አዳምም የአካሉ ግማሽ ክፋይ የስጋው ቁራጭ የአጥንቱ ፍላጭ ለእርሱ እንድትስማማው ሆና የተፈጠረችውን ሔዋንን ተቀበለ ሔዋን ወደ ገነት ገብታ ከአዳም ጋር በአንድነት በደስታ ብርሃን ተጎናጽፈው ኖረዋል ሔዋን ከአዳም ጋር በገነት ቤቷ አንድ የሆነችው በሰማናኛ ቀኗ እንደሆነ ሁሉ በጋብቻም ሁለቱ ተጋቢዎች ወደ ጋብቻ ህይወት የአንድነት ህይወት የሚገቡበት ስርዓት ነው ና ጋብቻ የሚለው ስያሜ እንደተሰጠ ያስረዳሉ ሌሎች አባቶች ደግሞ ነቢይ እግዚአብሔር ቅዱስ ዳዊት በመዝሙሩ የዘመኖቻችንም ዕድሜ ሰ ዓመት ቢበረታም 8 ዓመት ነው በማለት የተናገረው መሠረት በማድረግ ያብራራሉ መዝሙር 9 ቁጥር 10 በዚህ ጥቅስ 8 በዚህ ጥቅስ ላይ ሰማኒያ ቁጥር የሚለው አገላለጽ የሚያመለክተው የእድሜን ፍጻሜ ጣሪያ ገደብን ወዘተ እንደሆነ እንረዳለን እንደዚሁም ሁሉ ጋብቻ ፍጹም አንድነት ያለው እስከ እድሜ ልክ አብረው የሚጓዙበት ህይወት መሆኑን በሞት ካልሆነ መለያየት እንደማይቻል ችግር መከራ የማይፈታቸው መሆኑን ለማመስጠር ሲሉ ጋብቻን የ ጋብቻ በማለት ሰይመውታል ከላይ ሊቃውንቱ በሁለቱም መንገድ የገለጿቸውን ስንመለከት የስያሜው ምንጩ መነሻው መጽሐፍ ቅዱስ መሆኑን ልብ ይሏል ከሕግ አንጻር የሰማኒያ ጋብቻን እንመልከት በሀገራችን ስለ ጋብቻ የሚደነግገው የቤተሰብ ሕግ በአንቀጽ 42 የሰማኒያ ጋብቻን በባህላዊ ወይም በተለምዶ የሰማኒያ ወረቀትን የጋብቻ ውል ይለዋል ከዚህ ባለፈ ግን ሕጉ ስለ የሚናገረው እንደሌለ የሕግ አማካሪው አቶ ፊልጶስ ያስረዳሉ የሰማኒያ ወረቀት በሕግ ቋንቋ የጋብቻ ውል ይባላል የሰማኒያ ወረቀት ወይም የጋብቻ ውል ዋናው መሰረቱ ወይም መሰረታዊ ነገሩ ንብረትን የሚመለከት ነው በሃይማኖት በባህላዊም ሆነ በክብር መዝገብ ሹም ፊት በማዘጋጃ ቤት ማለት ነው ጋብቻቸውን የመሰረቱ ተጋቢዎች የሰማኒያውን ወይም የጋብቻ ውል ሊፈራረሙ ይችላሉ ምክንያቱም የጋብቻውን ውል ንብረትን ብቻ የሚመለከት በመሆኑ ለሶስቱም አይነት ጋብቻዎች መጠሪያነት ሊያገለግል ይችላል ዘመናዊው የቤተሰብ ህግ በ1952 ዓ ም ከመውጣቱ የክብር መዝገብ ቤት ማዘጋጃ ቤት ከመቋቋሙ በፊት በሀገራችን ጋብቻውን ለሚፈጽሙ ሰዎች በ ወረቀት ይጠቀሙ እንደነበር ባለሙያው ያስታውሳሉ ዛሬም ቢሆን በገጠሩ ክፍልም ሆነ በአንዳንድ ቦታዎች የ 8 ወረቀት ይሰራበታል በህግም እውቅና አለው ስለዚህ የሰማኒያ ጋብቻ በመንፈሳዊውም በስጋዊውም የጋብቻን ህጋዊነት የሚያረጋግጥ እስከ ሞት ድረስ የሚዘልቅ ቋሚ ስርዓት መሆኑን የሚገልጽ ስያሜ ነው የሰማኒያ ውል ወይስ ቃል ኪዳን ጠያቄዎቻችን እንደጠየቁት ጋብቻቸውን በስርዓተ ቤተ ክርስቲያን ለሚፈጽሙ ሰዎች ቤተ ክርስቲያን ውል እንዲፈራረሙ ታደርጋለች ብለው ውልና ቃል ኪዳን የተለያዩ ናቸው ውል ብለው የተለያዩ ናቸውን በማለትም ጠይቀው ነበረ ውል ማለት ስምምነት ለመፈጸም የሚገባ ቃል ነው እንደ ህግ ባለሙያዋ ማብራሪያው ውል ሲባል ንብረትን የወደፊት አኗኗርን የሚመለከት ነው ቃል ኪዳን ማለት በሁለት ሰዎች መካከል የሚደረግ ስምምነት ነው ቃል ኪዳን ከተራ ውሎችና ስምምነቶች የበለጠ ጽኑና ቋሚ ነው ከፍ ያለ ክብደት የሚያለው ስለሆነ ሁለቱም የተለያዩ ናቸው ስለዚህ ቤተ ክርስቲያን ተጋቢዎች የጋብቻ ውል እንዲፈራረሙ ሳይሆን የምታደርገው ቃል ኪዳን እንዲገቡ ታደርጋለች ሁለቱ ተጋቢዎች በቤተ ክርስቲያን ውስጥ ቆመው በህዝቡ ፊት የገቡትን ወይም የሚገቡት ቃል ኪዳን ሙሽራው የሙሽራይቱን ቀኝ እጅ በቀኝ እጁ ይዞ በካህኑ እየተመራ እኔ እገሌ የህግ ሚስት ሆነኝ ዘንድ እገሊትን ወድጄ ተቀብያታለሁ ስለዚህ ከዛሬ ጀምሮ በስራዋ ሁሉ በተቻለኝ ይረዳታለሁ በህመሟና በጤናዋ በደስታዋና በሐዘኗም ጊዜ ከእርሷ ጋር ሆናለሁ መከነች ሰነፈች በማለት ይህንንም የመሳሰለው ምክንያት ሁሉ በልውል እግዚአብሔር ትእዛዝ ከእርሷ በሞት እስክላይ ድረስ አልተዋትም ወድጄ ተቀብያታለሁና ስለዚህም በእግዚአብሔርና በተቀደሰችው በኦርቶዶክሳዊ ተዋህዶ ቤተ ክርስቲያን ጉባኤ ፊት በመሐላ ቃሌ እንሰጣለሁ ይላል ሙሽራይቱም የሙሽራውን ቀኝእጅ በቀኝ እጇ ይዛ በካህኑ እየተመራች ልክ ሙሽራው የፈጸመውን አይነት ቃል ኪዳን የታሰረ ቃል ኪዳን ለመግባታቸውም ምስክሮቻቸውን ሚዚዎቻቸውን ይዘው በጋብቻ መዝገብ ላይ ይፈፈራረማሉ ለገቡት ቃል ኪዳን ማረጋገጫ ቤተ ክርስቲያን የጋብቻ ምስክር ወረቀት ወይም ሰርተፍኬ ትሰጣቸዋለች በቤተ ክርስቲያን መጋባት መሰረታዊ ነገር ቢሆንም ከዚሁ ጋር ተያይዞ ለተጋቢዎች የጋብቻ ውልም አስፈላጊ መሆኑን ቤተ ክርስቲያንም በዚህ በኩል ተጋቢዎችን ልታስረዳቸው እንደሚገባ እኚሁ አቶ ፊልጶስ ያስረዳሉ ስለዚህ ሰማኒያ በቤተ ክርስቲያን ነባራዊ ስርዓትና ትውፊት የሚሰጠውን ክብር ያሳየናል የጋብቻ ቃል ኪዳን የሚጸናው እስከ መቼ ነው ተብሎ ለጠየቀው ጥያቄ ደግሞ ክርስቲያናዊ ጋብቻ በእግዚአብሔር ፈቃድ የሚመሰረት ዘላቂነቱ እስከ ሞት ድረስ የሆነ ዘመን የማይሽረው ጊዜ የማይገድበው ነው በቃል ኪዳን የታሰረ ጋብቻ መፋታት እንደማይቻል ቅዱስ መጽሐፍ ያስረዳናል ጌታችን መድኃኒታችን ኢየሱስ ክርስቶስ የሰውን ልጅ ለማዳን ወደዚህ ዓለም መጥቶ አለምን እየተዘዋወረ በሚያስተምርበት ጊዜ ፈሪሳውያን የጋብቻን ነገር በማናናቅ ሲፈትኑት ሰው አባቱና እናቱን ይተዋል ከሚስቱም ጋር ይተባበራል እግዚአብሔር ያጣመረውን እንግዲህ ሰው አይለየውም በማለት ጋብቻ ሰው ሰራሽ ያለመሆኑን ለፍላጎት ማርኪያ ብቻ በልማድ የሚከናወን በተፈለገ ጊዜም የሚፈርስና የሚናድ አለመሆኑን ለፈሪሳውያን በሰጠው መልስ ላይ በግልጽ አስረድቷል ማቴዎስ 19 ቁጥር 3 በመንፈሳዊውም ሆነ በዓለማዊውም ጋብቻቸውን የፈጸሙ ሰዎች የሰማኒያ ጋብቻ በሚለው ስያሜ ቢጠሩም መሰረቱ ግን መጽሐፍ ቅዱሳዊ ነው በአጠቃላይ ቤተ ክርስቲያን ልጆቿ ጋብቻቸውን በሠራተ ቤተ ክርስቲያን እንዲፈጽሙ እያስተማረች ወደ ጋብቻ ህይወት የሚገቡትንም እየባረከች ስታጋባ የማይፈታ ታላቅ ምስጢር መሆኑንም ስታስተምር ኖራለች አሁንም ትገኛለች ልጆቿም የቤተ ክርስቲያኗን ትምህርት ሰምተው ጋብቻቸውን አክብረው ይኖራሉ ይላለ ዛሬው እንግዲህ የሰማኒያ ጋ ብቻ ሲባል ሚስጥሩ ምንድን ነው በሚለው ቤተክርስቲያን የምታስተምረው ትምህርት ከሞላ ጎደል ወደ እናንተ ያደረስ ነው መልእክታችን ሀመር ሚያዚያ 203 ዓ ም ታትሞ ከነበረው ነው ይሄን ወደ እናንተ ያደረስ ነው እንግዲህ ከዚህ ቀደም በተለያየ በተደጋጋሚ ስንነግራችሁ እንደነበረው በሀመር መጽሄት በሰማ ጽድቅ ጋዜጣና በዚሁ በእነሱ ስር በሚታተሙ መጽሀፍቶች የምናገኛቸው መልእክቶች እያገኘ ነው ምስጢር ያላካፍላችሁ በሚልም ወደ እናንተ የምናደርሳችሁ መልእክቶች ሁሉ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በ በሰንበት ትምህርት ቤቶች ማደራጃ መምሪያ ስር የማህበረ ቅዱሳን ትምህርትና በእነሱ ስር በሚገኘው የመጽሔትና የትምህርት አገልግሎት ላይ በዛ በተሳተፉ ወገኖቻችን እየተዘጋጀ የሚቀርበውን ነው በሊቃውንት የታተመ በሊቃውንት እየተመረመረ እየታየ የሚቀርብ ነው ና ለእነሱ ጥያቄ ቀርበው እነሱ ለሰጡት ምላሽ እኛ ደግሞ ለሁላችንም ህይወት በረከት ይሆነናል ብለን በመሳተፍ ነው ወይም በመስማት ነው ይህንን መልእክት ወደ እናንተ እያደረስን ያለ ነው ከሌሎች መጽሐፍቶችም እንደዚሁ ምንጩን እየጠቀስን ስለምንነግራችሁ የተለያዩ ጉዳዮችን እየተነጋግርን ሰነብታለን ይቆየን የሰማነው በልባችን ያሳድር አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር ማህደረ ተዋህዶ በዩቱብም ሆነ በፌስቡክ የምታገኙትን መልእክት ላይክ እና ሼር በማድረግ ፌስቡኩን ሰብስክራይብ በማድረግ ዩቱቡን እንድትከታተሉና ሌሎችም እንድታዳርሱ በዚሁ አጋጣሚ መልእክቱን ወደ እናንተ እናደርሳለን በቀጣዩ ብሎች በሌላ መልእክት እናገኛቸዋለን ቸዋለን